ሰላም ሰላም፣ ጤና ይስጥልኝ ውድ የተዋህዶ ልጆች፣ እንደምን ቆያችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ላይ ብቅ ብያለሁ። ይህ የልጅ መሊ ዩቲዩብ ቻናል ነው። አዲስ የመጣችሁ ካላችሁ ዩቲዩብ ቻናሉን ሰብስክራይብ በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቪዲዮውን ካያችሁ፣ ከወደዳችሁ፣ ከተመቻችሁ ላይክ፣ ኮሜንት፣ ሼር ማድረጋችሁን እንዳትዘነጉ። እንግዲህ ለዛሬ ይዤላችሁ የቀረብኩት ከመንፈሳዊ ትምህርቶች ወጣ ስንል ደግሞ ዓለም አቀፍ እውነታዎች ለመመልከት ወደድኩኝ። ይህም ብዙውን ጊዜ የሃይማኖት ወንድሞቻችን ይህንን ቦታ የሰይጣን ቦታ ነው፣ እስካሁን ድረስ በመላምትነት ያለ ቦታ ነው፣ እስካሁን ምንም ተጨባጭ መረጃ ያልተገኘበት ቦታ ነው፣ ብዙዎቻችሁ የማታውቁ ካላችሁ ስለዚህ ቦታ የተወሰነላችሁ ወደድኩኝ። እስከ ፕሮግራሜ ፍጻሜ ድረስ መልካም ጊዜ፣ መልካም ቆይታ። ቤርሙዳ ትሪያንግል መርከቦችን ይውጣል፣ አውሮፕላኖችንም ይውጣል፣ ሰዎችንም እንዲሁ ይውጣል። ፍቺ ያልተገኘለት የቤርሙዳ ትሪያንግል ሚስጥር ምን ይሆን? ቤርሙዳ ትሪያንግል በአትላንቲክ ውቅያኖሶች ውስጥ ይገኛል። ከአሜሪካው ፍሎሪዳ ግዛት ዝቅ ብሎ የሚገኝ ሲሆን በስተደቡብ በኩል ካርቢን ደሴት ያዋስነዋል። ቤርሙዳ ትሪያንግል ለመጀመሪያ ጊዜ ያየው ክሪስቶፈር ኮሎምቦስ የሚባል አሜሪካዊ ተወላጅ ሲሆን ይህም ቦታውን የረገጠው በ1449 ነበር። ዓለምን በሚያስስበት ወቅት ቤርሙዳን ሲያይ በማስታወሻው እንዲህ አለ፣ በአድማስ ላይ የሚደንስ እንግዳ የሆነ የብርሃን ጮራ፣ በሰማይ ላይ የነገሰ የእሳት ነበልባል፣ የአቅጣጫ መጠቆሚያ ኮምፓስን የሚያመሰቃቅል ኃይል ብሎታል። ይህ የተናገረው ክሪስቶፈር ኮሎምቦስ ነበር። ከዚያ ወዲያ ያለው የምድር ክፍል አዲስ ዓለም ወይም አሜሪካ ተብሎ መጠራት ጀመረ። ቤርሙዳ ባልታወቀ ምስጢር በርካታ መርከቦችን፣ አውሮፕላኖችን የት እንደገቡ ሳይታወቅ ዋጥ አድርጓል። የሰው ልጆችን ሕይወትና ሀብት እንዲሁ በአንድ ጊዜ ላስ ያደረገ ነው። ስለ ቤርሙዳ ትሪያንግል እስካሁን ድረስ በቅጡ ትክክለኛ መላምት አልተገኘለትም። በመርከብ የሚሄደውን በአውሮፕላን የሚበረውን ወደ ታች ስቦ አስምጦ ይውጠዋል። የሰጠመውም ነገር ምንም በምንም ተአምር አይገኝም። አንዳንዶች ይህም ቦታ ዴቪልስ ወይም የሰይጣን ትሪያንግል ይሉታል። ቤርሙዳ ትሪያንግል ተውጠው ከቀሩት ውስጥ በዋናነት ስንመለከት በ1812 ቴዎድሮስ በሚባል በር አለስተን የተባለ የወቅቱ የአሜሪካ ምክትል ፕሬዚዳንት የሆኑት የአሮን ባር ልጅ ዲሴምበር 30 በ1812 ሮን በተባለች መርከብ ስትጓዝ ቀርታለች። እስካሁን ድረስም ምንም ፍንጭ ሊገኝ አልቻለም። ሌላው ፍላይት 19 የተባለች አውሮፕላን ከ14 ተጓዦች ጋር ጠፍታለች። ፍላይትን ፍለጋ የተላኩ 6 አውሮፕላኖች ከ27 ሰዎች ጋር በዛው ደብዛቸው ጠፍቷል። በ1918 ሳይክሎፖል ዩኤስኤ የተባለች መርከብ 309 ተሳፋሪዎችን ይዛ ተሰውራለች። ይህም እስካሁን ድረስ በአሜሪካ ባህር ኃይሎች ታሪክ እስካሁን ምንም አይነት መላምት ያላገኘ ነው። በ1948 እንዲሁ ስታር ታይገር 19 ዳግላስ ዲሲ3 የተባሉ አውሮፕላኖች በአጠቃላይ ከ9 አብራሪዎችና ከ54 ተሳፋሪዎች ጋር ጠፍተዋል። በ1949 ስቱዋርት ሮያል የተባለች አውሮፕላን ከ7 አብራሪዎችና ከ13 ተሳፋሪዎች ጋር ጠፍታለች። ስለ ቤርሙዳ ትሪያንግል የተሰጡ መላምቶች አንደኛው ከፍተኛ የማግኔት መጠን ውቅያኖስ ውስጥ ሊኖር ይችላል። ሁለተኛው ያልታወቁ በራሪ ፍጥረታት ዩፎ የምንላቸው በአካባቢው ስፍራ ይገኛሉ። ሌላኛው ሰይጣናዊ ቦታ ነው የሚል የተለያየ መላምት ተሰጥቶታል። ሜትሮ ሃይድሬት የተባለ ንጥረ ነገር በውስጡ በደንብ ስላለ የውሃውን አፍጋት ዴንሲቲ ቀንሰዋለን በማለት መላምትም ይሰጣል። ሁሪካን የተባለ አደገኛ አውሎ ንፋስ በአካባቢው ስለሚገኝ እሱም ስቦ ሊያስቀር ይችላል የተባለ አሁንም የተለያዩ መላምቶች ይሰጣል። እንዲህ የተባለ እስካሁን ድረስ በመላምት የኖረ ቤርሙዳ ትሪያንግል እስካሁን ድረስ እንዲሁ ይገኛል። እናንተስ
ምን ትላላችሁ? ይህ ቦታ የሰይጣን ወይስ ከመላእክቶች ውስጥ አንዱ? መልካም እንግዲህ እስካሁን ስትከታተሉት የነበረው ስለ በርሙዳ ትሪያንግል ይህንን ይመስላል። እንግዲህ ከዓለም አቀፍ ሁኔታዎች ጋር እንዲህ ከመንፈሳዊ ጋር የሚገናኙ ነገሮችን ማለትም ይህ እኔ በግሌ አመለካከቴ የምወስደው ይህ ሰይጣኒዝም ነው። ማለትም ብዙዎች እስካሁን ስለዚህ ቦታ ምንም ያህል አጥጋቢ መላምት አላገኙበትም። እንግዲህ መልካም ውድ ተዋህዶ ልጆች በቀጣይ በሌላ ርዕስ ከምንገናኝ ድረስ ሰላማችሁ ይብዛልኝ። መልካም ጊዜ መልካም ቆይታ ይሁንላችሁ።